መግለጫ ያላወጣው? አመሰግናለሁ። ምዕራብ ትግራይ ጉዳይ በህገ መንግስት መሰረት እንዲፈታ ለፌዴሬሽን ምክር ቤት እንደቀረበና በሚቀጥለው ስብሰባ ላይ የውሳኔ ሀሳቡን እንደሚሰጥ ገልጿልና እንዴት ትመለከቱታላችሁ የሚለው ጥያቄ ያው የአዲስ አበባ ስርዓት ማቆሚያ የሌላቸው ቀልዶች አካል አድርገን ነው የምንወስደው። በዚህ አረፍተ ነገር ውስጥ በተባለው አረፍተ ነገር ውስጥ ግዙፍ እርስ በርስ የሚጋጩ ነገሮች አሉ። በህገ መንግስቱ መሰረት ወደ ፌዴሬሽን ምክር ቤት መቅረብ ካለበት ጥያቄው የአማራ ክልል ሊያቀርቡ አይችልም። የአማራ ክልል ህገ መንግስቱን አልቀየርም። በነገራችን ላይ በአማራ ክልል ህገ መንግስት መሰረት አሁን ባለው ህገ መንግስት መሰረት የአማራ ክልል በሰሜን ከምዕራብ ትግራይ ጋር ነው የሚዋሰነው። ሲያወሩ ኃላፊዎቹ ከኤርትራ ጋር እንዋሰናለን ነው የሚሉት። ያው ለምን እንደሚሉ ግልጽ ነው። ግን ሰው ህገ መንግስት ካሉ የራሳቸውም ህገ መንግስት ምዕራብ ትግራይን ምዕራብ ትግራይ ነው የሚለው። ሰው ህገ መንግስት ከተባለ እንደተባለው የአብይ አስተዳደር ህገ መንግስት እፈታለሁ ካለ ለፌዴሬሽን ምክር ቤት የሚቀርበው በትግራይ ክልል ነው ማለት ነው። ጥያቄው መታየት የለበትም አይባልም። አሁን የፌዴሬሽን ምክር ቤት ምን ያክል ህዝቦችን ይወክላል ሌላ ጉዳይ ነው። የአካዳሚክ ስለሆነ ጊዜ ማባከን አልፈልግም። አሁን አካዳሚክ ነው የምለው ፖለቲካሊ ራሱን ዲሌጂቲማይዝ ያደረገ ተቋም ነው። ስለዚህ ቢያንስ ለድራማው ድምቀት ሲባል የምዕራብ ትግራይ ስታተስ እነሱ ወልቃይት የጠገዴ እንደሚሉት ይረሱታል። አንዳንዴ ጸለምት መኛ ነው ይሉና ይዘነጉታል። አንዳንዴ ወልቃይት ብቻ ያቀርባሉ። ጂኦግራፊውን በደንብ አያውቁትም። አካባቢ አብዛኛው የትግርኛ ስም ስለሆነ ትንሽ ከብዳቸዋል። ወደ ፌዴሬሽን ምክር ቤት በድሮ ባለው ህገ መንግስት በሚለው አሰራር ከሆነ የትግራይ ክልል ያቀርባል። በዛ ላይ ተመስርቶ የማንነት ጥያቄ በሪፈረንዱም ይወሰናል ነው የሚለው። ማን አቅርቦት ነው ወደ ፌዴሬሽን ምክር ቤት? ያው የሆነ ሰው አቅርቦት ሊሆን ይችላል። እዛ ውስጥ ያለውን ግጭት ማሳየት ነው። ህገ መንግስት ካልክ እሱ አማራ ክልል ሊያቀርቡ አይችልም። ሁለተኛ የአማራ ክልልም ቢሆን ህገ መንግስቱን ስላልቀየረ ጎረቤት ክልል ውስጥ ገብቶ ያለው በሻዕቢያና በማዕከላዊ መንግስት ኃይል ታግዞ መሬት ሲቀራመት ነው የሚውለው። አሁን በዚህ ጉዳይ ላይ ምንድን ነው ትርጉሙ ያላቸው አስተያየት የሚለው እንዳልኩት የተለመደ በጣም ክሩል ቀልዶች ይባላሉ። የዛ አካል ነው ከማለት ውጭ ሌላ ማለት አይቻልም። ለእኛ ህገ መንግስት ማለት ስታቱስ ኮ መመለስ አለበት ማለት ነው። የትግራይ አስተዳደር መመለስ አለበት ማለት ነው። የተፈናቀለ ህዝብ መመለስ መቻል አለበት ማለት ነው። ዶክተር አብይ ተሳስቶ ነው አምኖበት አላቅም የምዕራብ ትግራይ ጉዳይ በየመንገዱ የተገደሉ ሰዎች ባይሆን በክብር አርፈው ሰው የተፈናቀሉ ተመልሶ ነበር። የገደሉትን ሰዎች ስለፈራቸው ሊሆን ይችላል። በደንብ እንትናል ለእኔ የገባኝ በጀትም የተመደበው በትግራይ ስር ነው ሲል ለእኔ የገባኝ የአማራ ሽፍቶ ሀብ ነው ቢዝነስ ሄር ማለት ነው። አይመለከታችሁም እንደማለት ነው። በተወሰነ ደረጃ የዋህ ሆኜም ሊሆን ይችላል። እነዚህ ሰዎች ህገ መንግስቱን
በተወሰነ መልኩም ቢሆን ሴሪየስሊ መውሰድ ጀመሩ ወይ የሚል ነገር ዝም ብሎ ታይቶ ነበር። ሙሉ በሙሉ እንደዛ አላመንኩም። ግን አሁን የወልቃይትና ጠገዴሹ ወደ እንትን አቅርቤዋለሁ። ባይዞ ጸገዴ ያሉ ሰዎች ጸገዴ ነው የሚሉት። ጠገዴ አይ ወደ ተወካዮች ምንድን ነው ወደ ፌዴሬሽን ምክር ቤት አቅርቤዋለሁ፣ ከሚቀጥለው ስብሰባ ላይ ወስናለሁ የሚለውን ቀልድ እኛ ቀልድ ነው የምንቆጥረው። ኤክሰፕት ይሄ ቀልድ የማያስቅ መሆኑ ነው። ሰዎች የሞቱበት ሰዎች ያለቁበት ቀልድ መሆኑ ነው። ሶ ተወደደም ተጠላም ስታተስ ኮ መመለስ መቻል አለበት ነው። ይሄ ስታተስ ኮ መመለስ አለበት የሚባል ግን ይሄ ቀልድ ግን የአዲስ አበባ ስርዓት ለሰላም ድርድር አለኝ የሚለውን ዝግጁነት እስከምን ድረስ ያምንበታል፣ እስከምን ድረስ ይሄድበታል የሚለውን ነገር ለመገምገም ግን ያግዘናል፣ ለመፈተሽ ያግዘናል። እሱ ከዛ አንጻር ትርጉም ሊኖረው ይችላል። እነዚህ ሰዎች ለዓለም አቀፉ ማህበረሰብ ኮንሳምሽን ሲባል የሚሏቸው ነገሮች አሉ። እነዚህ ነገሮች ሲሪየስ እንወስዳለን አንወስድም የሚለው ጥያቄ ብቻ ነው፣ ማየት ብቻ ነው። አሁን የሰላሙ ፍላጎት ጊዜ ለመግዛት ሊሆን እንደሚችል እናምናለን። ግን ደግሞ የሚያስገድዱ ሁኔታዎች ደግሞ አሉ፣ በደረጃ በዓለም አቀፉ ማህበረሰብ ዘንድ። አሁን እነዚህ ብቻቸውን በቂ ናቸው ወይ ሌላ ጉዳይ ነው። በቂ አይደሉም፣ በቂ እንዳልሆኑ እያየን ነው። እነኛ አስገዳጅ ሁኔታዎች የዓለም አቀፍ ማህበረሰብ ድንገት በሆነ ዜና ሊሸውድ እንደሚችል በሆነ እንቅስቃሴ ሊቃል ብሎ ነው የሚፈልገውን ትኩረትም ስለማይሰጥ ይመስለኛል ሊወናበድ እንደሚችል ማየት ይቻላል። ስለዚህ የሰላም ፍላጎት አላቸው የላቸውም የሚለውን ከማመለከት አንጻር ይሄ ቀል ሲሪየስሊ የሚወስዱት ከሆነ እውነትም ያ የሰላም ፍላጎት እንደሌላቸው በአደባባይ እየገለጹልን ነው የሚል ነገር መውሰድ ይቻላል። የትግራይ ተወላጆች እስር ብለህ ያነሳው በገፍ ነው የሚታሰሩት። ካሁን በፊት ምልክቶች አሳይተናል ነበረ። በገፍ ያሰሯቸውን በገፍ መፍታት ምልክቶች ነበሩ። አንዳንድ ሰዎች ፈተናል። ለምዕራባውያን የሚነግሯቸው እሱ ነው። አስረን ነበረ፣ ፈተናል፣ ፖለቲካ እስረኞችን ፈተናል ወስደው ነው የሚሉት። ሶ ይሄኛውም ከዛ አንጻር ነው የሚታየው። ፓኒኪ በሆነ ሞድ ሁሉንም ሰው የመሰብሰብ ሶ ምንድን ነው እየተፈጠረ ያለው የሚለው ነገር እንድንጠይቅ ነው የሚያደርገን። እስሩ የመጀመሪያ ሆኖ ሳይሆን ቢያንስ ሪለንት አድርገናል ብሎ ዓለም አቀፍ ማህበረሰቡን ለማሳመን መዳከር በጀመሩበት ሰዓት ማግስት የተፈጸመ ሆኖ ነው እንትን የሚያደርገው። የሰላም ድርድሩ አዳዲስ እድገቶች የሉትም ወይ የሚለው፣ ምንም አዲስ እድገቶች የሉትም። ምንም አሁንም ለሰላም ድርድሩ ዝግጁነታችንን የገለጽንበት ስቴጅ ላይ ነው ያለ ነው። ኢንፋክት ወደ አክቹዋል ድርድሩ ቶክስ አባውት ቶክስ የሚባለው ፕሮክሲሚቲ ቶክስ ተገናኝታ አጀንዳ ለመቅረጽ ወዝቶ ወስተ ልትገናኝ ለምችባቸው እድሎች ለመድረስ ብለን ያነሳ ናቸው። እኛ ብቻ ሳንሆን ዓለም አቀፍ ማህበረሰብ ያነሳቸው የሁማኒቴሪያን አክሰስ ጉዳይ፣ የእርዳታ እህል በተገቢው መጠን በተገቢው ጊዜ በተገቢው ፍጥነት ይደርሳል አይደርስም የሚለው ጉዳይ ሪዞልቭድ አልሆነም። አሁንም ቢሆን በነዳጅ እጥረት ምክንያት እንደ ሊብሬት በሆነ ከወር በፊት ፈቅደናል ብለው ነዳጅ ጁን 14 ይመስለኛል አናውንስ አድርገዋል። ነዳጅ ዩኤስኤአይዲ 2 ሚሊዮን ሊትር በወር ሊያስገባ ደብሊውኤፍፒ እንደዛው እንኳን ደስ ያለ አሻሽልሃል ተብሎ ሞገስን አግኝቶበታል። ግን እነሱ ራሳቸው በራሳቸው ገንዘብ የሚገዙት ነው። እስካሁን ግን አንደኛው ባለስልጣን ከለከለው፣ አንደኛው ባለስልጣን አደናቀፈው ሲባል አንድም ነገር አልተደረገም። ሶ ይሄ የአዲስ አበባ አስተዳደር በሙሉ ፍላጎት የከለከለው መሆኑን ማሳያ ነው። አይ እኔ አይደለሁም የከለከልኩት በዚህ ግሊች ምክንያት ነው የሚል ከሆነ ወጥቶ ፈቃድ ያ ብቻ ሳይሆን
መጀመሪያ በተለይ ከሚያዝያው እንትን በኋላ ግንቦትና ሰኔ ላይ መሻሻል ጀምሮ የነበረው ይሄ የመኪኖች ላይሰንስ ማድረግ ፈቃድ መስጠት ወስደ ኢሹ አሁን ተመልሶ አገርሽቶበታል። ፈቃድ ጠይቀው ሳምንት ሰውየው የሉም። አንደኛውም ሰውየ ታስረዋል ዋና ኃላፊው እና በሚል የሚደናቀፍ ነገር ብዙ ነው። እና ይሄ እየተደረገ የሰርቪስስ ኢሹ አውሮፓ ህብረት፣ ዩኤን፣ አሜሪካ፣ አፍሪካ ህብረት ሳይቀር እኮ በዚህ ጉዳይ ላይ ማለት ተሳስቶ ይመስለኛል መሰረታዊ አገልግሎቶች ያለ ቅድመ ሁኔታ መቀጠል አለባቸው ብሏል። ተሳስቶ ሊሆን ይችላል። እነዚህ ነገሮች አድረስ ባልተደረጉበት በእኛ በኩል የምዕራብ ትግራይ ኢሹ በህገ መንግስቱ መሰረት ይፈታ ካልክ ስታትስ ኮ መመለስ አለበት እያልን ነው። እነዚህ ጉዳዮች ላይ እዚህ ግባ የሚባል ነገር በሌለበት የሰላም ፍላጎት ገልጸናል የሚል ካልሆነ በስተቀር አዲስ እድገት የለም። እንደተባለው ነዳጅ እንዳይገባ መደረጉ እርዳታል ለተደራሹ ለተረጁ ማህበረሰብ የደረሰ አይደለም። መሰረታዊ አገልግሎቶች አልተቀጠሉም ብቻ ሳይሆን ለምሳሌ ካሁን በፊት የተነገረን የኢትዮጵያ መንግስት መቀጠል ይፈልጋል ግን ቴክኒሽያኖችን ያስሩብኛል ስለሚል ዋስትና ስጡ ነው የተባለ ነው። በአደባባይ ወጥተን ዋስትና ሰጥተናል። ፕሬዚደንት ደብረጽዮን ዋስትና ሰጥተዋል። ሁላችን በተገኘው አጋጣሚ ያው መደጋገም ነው ችግር የለም ያል አናስርም። ባንክ ሊከፍት የመጣን ሰውዬ እንደማላስር ቃል ገብቼ እንደማያስር ቃል ገብቶ መንግስት ሰውዬን እንኳን የት አደረሳችሁት ብሎ ይጠይቃል። ሰባት ሰው ዘርዘሩ አስቀምጠዋልና እናንተ ስለምን አትዘረዝሩም የሚል የዋህ መንግስት ይገጥማል። የሰባት ሰዎች መዘርዘር ምንም አይደለም ብለን ነግረናቸዋል። አንዳንዶቹ እየሰሙ ነው። ምክንያቱም ራሳቸው የነበሩበት ሂደት ላይ መደረግ አለበት ያሏቸው ነገሮች አንዳቸውም ሳይነኩ ደመቀ ኮንንም የሚመራው ኮሚቴ ተቋቁሟል ማለት የሰላም ዝግጁነትን በምንድን ነው የሚያሳየው? የሰላም ዝግጁነት መሬት ላይ በሚሰሩ ስራዎች ነው። እነዛ ሰዎች ከሹመታቸው በአንድ ወይም በሌላ መልኩ ይህንን ብቻ ሊሰሩ ተብለው ሙሉ ትኩረት ሰጥተው ችግር ለመፍታት እየተንቀሳቀሱ እንዲቆዩ ቢደረጉ አገልግሎት እንዴት እናስከፍት ወስተቱ የሚል እሾችን አንስተው ሲሟገቱ አይተን ምናልባት የሰላም ጀስቸር መለያ ነው ልጅ ይችላል። እንደ ፈረስ ብለስ ፓርቲ ነው ስም ዝርዝራቸውን ያወጣው። እንደ ለይስ ሙላ እንኳ ካቢኔ ቀርቦ ምክር ቤት ቀርቦ የሚባል ነገር የለውም። ሶ እኛ ዴሌጌሽን እንደምንልክ መቼ ነው የገለጽነው? ሰኔ 7 ቀን ገልጸናል። የብልጽግና ጠቅላይ ሚኒስትር ፓርላማ ቀርቦ እደራደራለሁ ከማለቱ ሰዓታት በፊት እኛ ዴሌጌሽን ወደ ናይሮቢ እንደምንልክ የአፍሪካ ህብረት ሊሳተፍ ይችላል ግን ዋና አደራዳሪ እንዲሆን እንደማንፈልግ ሀገራት ከኛ ጋር በዚህ ጉዳይ ላይ የተነጋገሩ ሀገራትን ጠቅሰን በእኛ አንደርስታንዲንግ የአዲስ አበባ መንግስትም በዚህ ጉዳይ ላይ ጀነራል አግሪመንት ነበረ። ሶ ዴሌጌሽን እንደምንልክ ለመላክ እንደተዘጋጀን ያን ይገልጽ ነው። ዴሌጌሽን ለመላክ የተዘጋጀ ነው። ቦታ ተጠቅሰን ሁኔታዎችን አስቀምጠን ነው። እነዛ ሁኔታዎች የተደረሱ ብሎ ሳይጠይቅ ስም ዝርዝር አላችሁ ወይ ብሎ የሚጠይቅ ብዙ ነው። ስም ዝርዝር የኔ ስም ዝርዝር ጋር ምን ጉዳይ አላችሁ? የትግራይን ኢንተረስት የሚወክል ቲም አለን ፒሪድ። ስለዚህ እነዚህ ነገሮች ተሟልተዋል፣ ቦታ ተመርጧል፣ ጊዜ ተጠቅሷል፣ እነኚህ ያነሳናቸው ጉዳዮች በበቂ ሁኔታ አድረስ ተደርገዋል ብለን በምናምን ሰዓት ሬዲ የሆነ ቲም እንልካለን።
ይህን ከገለጽን ከአንድ ወር ከአምስት ቀን በኋላ አይ ሰባት ሰዎች እነሱ ወክለዋልና እናንተ ስም ዝርዝር ብትሰጡን የሚል ጥያቄ እየቀረበ ነው። ስም ዝርዝር አንሰጣቸውም። ስም ዝርዝር አንሰጣቸውም አስፈላጊ ስላልሆነ ማቋቋም ያለውን ቢል እንቀበለው ነበር። ዋናው ለሰላም ያላቸው ዝግጁነት መሬት ላይ ምን ይመስላል ሚል ካልሆነ በስተቀር ቢያንስ መደረግ ያለባቸው ድርድር ማያስፈልጉ የሁማኒታሪያን አክሰስ ያለ ደንቀፍቀፍ ያለ ብዙ እንትን ሳይኖርበት መሰናክል ሳይገጥመው እንዲቀጥል የማድረግ የሰርቪስ ኢሹ በምዕራብ ጉዳይ ላይ ኮንስቲቱሽን ለኮንስቲቱሽን ኮሚትመንት አለኝ ያለ ወገን ስታተስ ኮ መመለስ አለበት፣ ህዝብ መመለስ አለበት። ሌሎች ሊያነሳ ይችላል። ይህንን ለማድረግ የኤርትራ መንግስት የሚባለው የሽፍቶች ስብስብ የትግራይ መሬት ውስጥ አለ። ኢሮብ በአብዛኛው ህዝብ በኤርትራ ወረራ ስር ነው ያለው። ሰሜን ምዕራብ ትግራይ ሲግኒፊካንት ፓርት፣ ማዕከላዊ ትግራይ እንደዚሁ። ይሄ ቴክኒካሊ ኢትዮጵያ ሉዓላዊ መሬት ነው። ስለዚህ አዲስ አበባ መንግስት የኤርትራ መንግስት ከምዕራብ አስወጥቻለሁ ይላል። እሱ መጣራት ያለበት ነው። ወጥቷል ወይ አልወጣም፣ ወይ ሌላ ቦታ ሊወረን ስላሰበ ኃይል እያሰባሰበ እንደሆነ እናውቃለን። ወረራው ይሳካለት ወይ አይሳካለትም ሌላ ጉዳይ ሆኖ ከኢትዮጵያ ሉዓላዊ መሬት ውጣ መባል መቻል አለበት። ማስወጣቱን ኃላፊነት ለእኛ የተወት ችግር የለውም። ህዝብ ኮሚትመንት ደረጃ ይሄ ማድረግ መቻል አለባቸው። እነኚህ ነገሮች ሀሳብ የሚያመላልሱ ሰዎች በበቂ ሁኔታ ኮሚኒኬት አድርገዋል። ሰው ድንገት ሰባት ሰዎች ስም ስለጠቀስክ ለሰላም ዝግጁ ነህ ልትባል አትችልም። መደረግ ያለባቸው ነገሮች አሉ። ሰው ከዚህ በለጠ ትርጉም የሚሰጠው ዴቨሎፕመንት የለም ማለት ነው። በእኛም በኩል ከወር ከአምስት ቀን በፊት ገልጸናል ዴሌጌሽን እንደምንልክ። አሁን ሌላ ርዕስ መሆን አይችልም። ይቀ ያለበት እነኚህ ዴሌጌሽን ለመላክ ኮንፊደንስ እንዲኖረን እውነትም የሰላም ፍላጎት አለ ብሎ ለማመን የሚያስችሉ ነገሮች ምን ተሰርተዋል ነው ያ ባላየህበት ሁኔታ ማለት ውጭ ሀገር የመጓዝ ፍላጎት ብቻ ነው ሊሆን የሚችለው። እሱ ፍላጎት የትግራይን ጥቅም በምንም መልኩ ሊያረጋግጥ ስለማይችል የምንፈልገው አካሄድ አይደለም። በእኛ እምነት ጄኑዊንሊ ስትራቴጂክ ቾይሳችን ነው ሰላም። የትግራይ ህዝብ እርዳታ እየለመነ ያለው መስራት ስለማይችል አይደለም። ጠንካራ ማዳበሪያ መምጣት መቻል አለበት። የተወሰኑ ምልክቶች አሉ፣ የመምጣት ምልክቶች። ማደናቀፍ አለ። ይሄ በፍጥነት መፈታት መቻል አለበት። ሶ እኛ ሰላም የምንልበት ምክንያት ከእርዳታ በሰላማዊ መንገድ ሁሉንም ዲማንዶቻችንን ማሳካት ከቻል የግድ ያቀባበልነውን ጥይት ካልተኮሰን ብለን የምንልበት ምክንያት የለም። እንድንተኩስ የሚያደርጉን ነገሮች የማስቀረት ስራ እንስራ። ወደ ሰላም ለመምጣት ያለን ዝግጁነት ንግለጽ ነው የተባባል ነው። ያን የሚያሳዩ ነገሮች የሉም። ይልቁንም እየወጣ እንተያያለን ለማለት በቂ ጊዜ አለን። መተያየት ምስል ስለሚቻል ዋናው ሰላም ብለህ ካልክ ለዓለም አቀፍ ማህበረሰብ ፍጆታ ነው ሰላም ያልከው። ሰው ስም ዝርዝር ሰጥቻለሁ፣ ስም ዝርዝር አልሰጡም። እያደናቀፉ ነው። አንዳንድ ትቻፍሩም አደባባይ ያለው ተው ስም ዝርዝር የሰጡኝ ስም ዝርዝር ለእኔ የሰጡኝ ስም ዝርዝር የለም። የሆነ ስም ጠቅሰዋል የፓርቲ ስብሰባ ላይ ሰው ዋት ከእነሱ ቀድመን ዴሌጌሽን እንደምንልክ ግን ሀለ ሀመርሃ ነገሮች ማየት እንፈልጋለን ብለን ገልጸናል። ይሄ የሚያደራድሩ ነገሮች የሚያውቃሉ። ከዛ በላይ ምንም ዴቨሎፕመንት የለም እና ብዙ ጊዜ ያለው ብዥታ የሆነ ድርድር የተጀመረ አስመስሎ የማቅረብ ነገር አለ። የተጀመረ ድርድርም የለም። ለድርድር ያለንን ኮሚትመንት ገልጸን ኮሚትመንቱ ተግባራዊ እንዲሆን ግን መሬት ላይ መሰራት ያለባቸው ነገሮች ገና ይቀራሉ ነው እያልን ያለ ነው። በተግባር ያሉ ሁኔታዎች ተስፋ አለው ወይ ወዘተ የሚለው ማለት ያው ተስፋ የለውም ብሎ መዝጋት ሰላም ስትራቴጂክ ምርጫዬ ነው ለሚል ሰው
ጥሩ ስላልሆነ ያው ያለችውንም ጭላንጭል እንጠቀማለን ያል ካልነው በስተቀር በአሁን ባለው ሁኔታ በተለይ አለባቀፉ ማህበረሰብ ትንሽ የመለሳለስ ምልክት አሳይተዋል ብለው ሲያስቡ ወደ ድሮ ወደ ግፋ ብለው ዘመቻ የማይመለሱበት ኦልሬዲ ምልክቶቹ እንደዛ ነው የሚያሳዩት። ይሄ አያዋጣም። ሰላም ስትራቴጂክ ቾይሳችን ነው። የእናንተ ታክቲካልም ሆኖ ሲሪየስ ታክቲካል ምርጫችሁ ብታደርጉት የሚል መልእክት ማስተላለፍ እንፈልጋለን። ከዚህ ከተያይዞ ዓለም አቀፍ ማህበረሰብ እናቢ ሰላምን እንዲመርጡ ከማስገደድ ይልቅ የመለሳለስ ምልክት አለ። ለምሳሌ ምንም የተሻሻለ ነገር ሳይኖር ወርልድ ባንክ 300 ሚሊዮን ዶላር ሰጥቷል የሚል ነገር አለ። የኛም ምነት እንደዛ ነው። ኢንፋክት በቅርብ ጊዜ 300 ሚሊዮን ዶላሩ በሚመለከት ውሳኔ ሲወሰን ዩኖፕስ የሚባል የዩኤን አንድ ኦርጋኒዜሽን አንድ እንትን ከትግራይን በሚመለከት የሚኖሩ የመልሶ ግንባታ ስራዎችን ለማሳለጥ ስምምነት እንደተፈራረመ ሰማን። አሁን እዚህ ውስጥ እኛ ፕሮፐርሊ ለወርልድ ባንክ ያው በቀጥታ ግንኙነት የለንም፣ በሰዎች በኩል እንቀናኝ ነበር። አሁን ደብዳቤ ልከናል። አስፈላጊ ከሆነ ሪስፖንስ ናይትን የአደባባይ እናደርገዋለን። የአደባባይ የምናደርግበት ምክንያት ሌላ መንገድም ስለሌለ ነው። አንደኛ ወርልድ ባንክ ይህን ነገር ስለ ሪኮንስትራክሽን ለማውራት ጦርነቱ ትንሽም ቢሆን የማለቅ አዝማሚያ ሰላም ሲሪየስሊ እየተወሰደ መሆኑን አዝማሚያ ማየት መቻል አለበት። ያ የለም። ይሄ ዝም ብሎ ተራ ጦርነትም አይደለም፣ ጄኖሳይድ የተፈጸመበት ጦርነት ነው። በመቶ ሺዎች ያለቁበት ጦርነት ነው። አሁንም ዩኒላተራል ሲስ ፋየር ይባል እንጂ ኤኒ ሚኒት ወደ ተኩስ ሊገባ የሚችልበት እድል ሰፊ ነው። በዛ ላይ የትግራይ ጥፋት፣ የትግራይ ዲስትራክሽን፣ ትግራይ ላይ የተፈጸመው ጥፋት ውድመት በብልጽግና መንግስት ጥሪ ትግራይን የማውደም የእድሜ ልክ ፍላጎት የነበረው የሻዕቢያ መንግስት ሙሉ አቅሙን ይዞ ገብቶም ጭምር ያከናወነው። ፔካ ሃቪስቶ የሚባል የፊንላንድ ውጭ ጉዳይ ሚኒስትር ራሳቸውና አብይ ነገሩኝ ብሎ የገለጸው ትግሬዎቹን ወደ መቶ ዓመትን መልሳቸዋለን ተብሎ በውል የተገባበት ዘመቻ ነው እና እድሉ ሲገጥም ፕሬዚደንት ደብረጽዮን እድሉ ይሄን ወርልድ ባንክ ቀጥታም ባይሆን ምን እንደገጠማቸው ግለጹ ሲባል እነሱ ያሉት አይ የትግራይ ጊዜያዊ አስተዳደር የሚባለው ያቀረው ጥናት ነበረ፣ እሱን ልናቀው አንችልም። እንደዚህ አይነት ጥናት አዲስ ጥናት በመሬት ላይ ያለውን ጥፋት በህል ሴክተር በሁሉም ሴክተር ያለው ኮምፓይል የሆነ ነገር ላቅ እሱ በቢሊዮኖች የሚቆጠር ለሪኮንስትራክሽን የሚፈልገው ሶን ካል በዛው እና 300 ሚሊዮን ለመስጠት ያረጉት ነገር ራሱ ባልቆመ ጦርነት ውስጥ ወደ ትግራይ ስትመጣ ደግሞ የውድመቱ መጠን ደረጃውን እንኳን ሪኮግናይዝ አድርገዋል ወይ? ጀንደር ቤዝድ ቫዮለንስ የገጠማቸውን እንዴት ነው ወንጀሉን ከሌሎችንም ጭምር ጋብዙ ከፈጸመ ኃይል ጋር ትግራይ መልሶ የመገንባት ስራ ለሰላም ያለው ዝግጁነት እርግጠኛ ባልሆንክበት ሁኔታ እንዴት ነው ወደዛም ይገባው? ስለዚህ አንጻር ነው ሞራሊ አውትሬጅድ መሆናችንን የገለጽ ነው። ሰው ይሁን እንኳን ከተባለ የሆነ ሳም ኤሌመንት ኦፍ አት ሊስት ቶክስ ጋብ ስላለ ሳም ኤሌመንት ኦፍ የሪኮንስትራክሽን ስራ ይጀመር እንኳን ከተባለ የአዲስ አበባ መንግስት ካነት ዊትራስትድ ዘ ኩኪ ጃር ምንድን ነው እንትን ማድረግ አይችልም። በእንትን አይታመንም፣ ሳንቲም አያያዝ አይታመንም።
መሳንቲም አያያዝ የማይታመን እንትን በፕላን ያጠፋውን አካባቢ ዳግም ለመገንባት ሶስተኛ ዩኖፕስ የሚባለው ይስራም ከተባለ ሌላ ዝርዝር ውስጥ መግባት አልፈልግም። የትግራይን ኮሚኒቲ ከማን በማን በኩል ነው የሚያገኘው? የትግራይ መንግስት ጋር ነው። አሁን ይሄን ተረት የኢንተርናሽናል ሎ ሪኮግኒሽን አለ፣ ህጋዊ መንግስት ገሌ ነው የሚባለውን ተረት ተን የተቀየረ ሁኔታን ግምት ውስጥ አስገብተ ነው ሰራው። እነዚህ በእነዚህ ነገሮች ምክንያት ተቃውሟችን ገልጸናል። አሁን ይህን ለምን ያደርጋሉ ብለን ስንል እኛ በተደጋጋሚ በምንችለው ማሳረፍ በምንችለው ፕሬሽር መጠን ለማሳረፍ የሞከር ነው። አሁን እኛ ዓለም አቀፍ ማህበረሰብ የቀረን ያው የሰላም መንገድ አያዋጣም ብለን በኃይል ፕሬሽር ማሳረፍ ነው። ሶያች ጭላንጭል አልኳት እስካለች ድረስ የኃይል ፕሬሽሩን ለሶስተኛ ጊዜ ማቆየት ተገደናል ማለት ነው። እና ወርልድ ባንክ እያሉ ያሉ ካልተዋጣላችሁ በስተቀር ሲሪየስሊ አንወስደውም የሰላሙን ሂደት የሚል ካልሆነ በስተቀር ለምንድን ነው? ምክንያቱ አውሮፓ ህብረት ሞር ፕሪንሲፕል አቋም እንዳለው አውቃለሁ። ሌሎችም እንደዚሁ በቂ አልተሰራም፣ ሰርቪስስ መቀጠል አለባቸው። ይህን እንደዛ ይላል ሂማኒቴሪያን አክሰስ ላይ ሰው። እንደዚህ አይነት ምልክቶች አምርረን እንቃወማለን። በሁሉም ትግራይ ተወላጆች ብቻ ሳይሆን ደጋፊዎቻችን፣ ሀገራት ይሁኑ መንግስታት ይሁኑ ግለሰቦች በዚህ ጉዳይ ላይ ፕሬሽር እንዲያደርጉ አቅማችን በፈቀደ መቀጠል የተንቀሳቀሰን ሁሉም በዚህ ዙሪያ መስራት እንዳለበት ለማንሳት ያክል ነው። የትግራይ ህዝብ ይደርሰዋለሁ የሚለው ሀሳቡ ትግራይም ድርሻ ይኖራታል የሚል ነው። እኔ እንደሰማሁት ዝርዝሩን አየሁት። ለአፋር ከተመደበውም ጭምር ነው የሚያንሰው። አሁን ኮንሳልት ሲሪየስሊ ቢወስዱት የዲስትራክሽናችን መጠን ምን እንደሆነ ማየት ይቻላል። እዛ ውስጥ ያልነበሩ አፋር ውስጥ ያልነበሩ ከአጠቃላይ አፋር ክልል ውስጥ ከነበሩ ትምህርት ቤቶች ሁለት እጥፍ የሚሆን በወያኔ ወድሟል ተብሎ ሪፖርት ተደርጓል። ይህን ቢጠይቅ ሰው የለም። አስታውሳለሁ አንድ በአካባቢ የሆኑ ትንሽ ጽንፍ የያዙ ታጣቂዎች ነበሩ። እነሱ ላይ እርምጃ ስንወስድ እዛ አካባቢ ከአራት መቶ ሺህ በላይ ተፈናቃይ የሚል ነው ያቀረቡት። ሙሉ ዞኑ የኔ ያክል ህዝብ የለውም። እንደዚህ አይነት ነገሮች አሉ። ሰው ለእንደዚህ አይነት ድራማም ጭምር ክሬዲቢሊቲ ሰጥቶ እንደዚህ አይነት መስራቱ እንዴት ስህተት እንደሆነ። ዋናው የዚህ አደጋ ግን ገንዘብ የተላከው ገንዘብ ማነስ ትልቅ መሆን አይመስለኝም። ዋና አደጋው የሰላም እድል ያልፈጠረን ወገን የሰላም እድር እንደፈጠረ ተደርጎ የመሸለም ሂደት ስለሆነ ነው። ይህንን አምርረን መቃወም መቻል አለብን። መቃወም እንቀጥልበታለን። ለሰላም ወደ ሰላም ሳይሆን ወደ መፋጠጥ ነው የበለጠ የሚወስደው። ሰው አስበውትም ሳያስቡትም ጭንቅ ውስጥ ያለን መንግስት የተወሰነ ሪሊፍ እናስገኛለን በሚል እናስቀረዋለን የሚሉትን ኢትዮጵያን የመበታተን ሂደት እያሰፉት እንዳይሆን መጠንቀቁ ጥሩ ነው። ቢጠነቀቁ ጥሩ ነው። አይ እሱን መልስበታለሁ። ሌላው አይ ቲንክ ትንሽ ቅድም ያላነሳሁት ከሂማኒቴሪያን እርዳታ ጋር በተያያዘ አንድ በተደጋጋሚ የሚነሳ ነገር አለ። WFP እርዳታ በስፋት ከሚሰጡት ውስጥ ነው ሲአርኤስ ደብሊፍ ዩኤስአይዲ ማለት ነው። ሲያር ትግራይ ውስጥ ያለውን ችግር አሳምረው ያውቃል። ለምሳሌ ሽሬ አካባቢ ጥቅምት ነው የመጨረሻ 10 ኪሎ የተሰጡት ቤተሰቦች። ይሄ ሶስተኛ ዙር የሚባለው ያኔ ማለቅ የነበረበት ስለሆነ ያኔ 10 ኪሎ ያገኙ ሰዎች አሁን በአሁኑ ሰዓት አይሰጣቸውም። ምክንያቱም በሶስተኛው ዙር ላይ ተጠቃሚዎች በሚል ዝርዝር ውስጥ ነው የሚገቡት። ጥቅምት ስንት ወር እንዳለፈው ሂሳቡን ስሩት እናንተ። አሁን ሰኔ ላይ ሲጨርሱ
ሰኔ አካባቢ ያገኘ ሰው ቤተር ኦፍ ነው ማለት ነው። ሚያዝያ ላይ ያገኘ ወረድ በልቶ ጨርሷል። በእንደዚህ አይነት ሁኔታ የመጣውንም ጭምር ወደ ተደራሹ ለማድረስ የነዳጅ እጥረት ደለብረት የሆነ የነዳጅ እጥረት ባለበት ለቢቢሲ አንድ የስራ ኃላፊ እርግጥ በሌሎች ጉዳዮች ላይ መልካም ሊባል የሚችል ማብራሪያ ነው የሰጡት ያሉት ቻለኞች ገልጸዋል። ግን ያው ጋዜጠኞችም የተጋነነውን ፓርት መውሰድ ስለሚፈልጉ ይመስለኛል እሳቸውም አፋቸውን አዳልጧቸው በሰራነው ስራ ትግራይ ውስጥ የነበረው ምንድነው የረሃብ ችግር ሪቨርስ አድርገነዋል ቀልብሰነዋል የሚል ለተናገሩት የረሃብ ችግር ሊቀለበስ አይችልም። አሁን ባለው ሁኔታ እጥፍ መስራት መቻል አለብን። ፍጥነቱ መጨመር መቻል አለበት። መጠኑ መጨመር መቻል አለበት። ሃርድልስ በየመንገዱ ያለው ሃርድልስ ሙሉ በሙሉ መፈታት መቻል አለባቸው። ፊውል አንዱ ሃርድል ነው። ሲሪየስ ሃርድል ዴሊብሬትሊ ፊውል በመከልከል እርዳታ ቀርቧል። ዓለም አቀፍ ማህበረሰቡ ጥሩ አድርጋችኋል ትራክ ነው የሚቆጥረው። የዓለም መሪዎች ከፖለቲካ አመራር ከፖለቲካ ሀሳብ በላይ እንደ ዩኤን ሎጂስቲክስ ኃላፊዎች መኪና ሲቆጥሩ ነው የሚውሉት። ሶ ይሄ ሸውዷቸው መኪኖቹ መጥተው መቀለ እህል ስለተሰበሰበ የሚሰራው ነገር የለም። ይሄ ሴሪየስ ችግር ነው። በወቅቱ መግለጫ ለምን አልወጣም የሚለው ወይ መግለጫ በሁሉም ላይ ማውጣትም ሰዎችንም የተሰራቸው ፋቲግ ይፈጠራል። መግለጫ በተቻለ መጠን ቆጠብ እያልን የምናደርገው ጥሩ ነው። ሰውም መስማት መቻል አለበት፣ ማጣጣም መቻል አለበት። ትርጉሙን በመግለጫ ላይ መግለጫ እየደራረብን ብዙም ጠቃሚ መስሎ አልታየንም። ሰውየውም ከኛ የስራ ኃላፊዎች ጋር በየጊዜው ስለሚገናኙ የልበቱን ኮንቴክስት ሲሪየስሊም ከሰማው አብዛኛው የሚሉት ትክክል ነው። እንችኛው ያው እንደንትል ተወስተለች ምርጥ ዘርና ማዳበሪያ ፋኦ የገዛው አለ። ባስቸኳይ መድረስ ያለበት በተለይ ዳፕ የሚባለው አሁን ቢመጣም ጥቅም ላይ የማይውልበት ሁኔታ ነው የሚፈጠረው። ዩሪያ ምልክቶች አሉ። ባለፉት ሁለት ቀናት ሰመራ ላይ አስቆማቸው የነበሩ ትራኮች መምጣት እንደጀመሩ ኢንፎርሜሽን አለኝ። ይሄ በሚፈልገው ፍጥነትና በሚፈልገው መጠን እየመጣ ነው ግን ሊባል አይችልም። አሁንም ቢሆን ህብረተሰብ በተለይ አራሹን ማዳበሪያ እንዲያገኝ ማድረግ ከዩክሬን ክራይሲስ ጋር ተያይዞ እነዚህ ረጅ ወገኖች የሚገጥማቸውን ከፍተኛ ክራይሲስ አድረስ ከማድረግ አንጻር የገንዘብ ችግር ሊኖር ይችላል። ስንዴ የመግዛት የመሸመት ችግር ሊኖር ይችላል። የትግራይ ገበሬ ራሱን ከቻለ ኢሚዲየትሊ በእርዳታ በተጧሪነት መቀጠል የሚፈልግበት ምክንያት አይኖርም። ሶ ለነሱም እንደ ፎይታ ነው የሚቆጠረውና ከዛ አንጻር አይተውት በዚህ ዙሪያ መንቀሳቀስ ይጠበቅባቸዋል። ፋኦ የሚቻላቸውን WFP የሚቻላቸውን ጥረት እያደረጉ እንደሆነ እናቃለን። በአዲስ አበባ አስተዳደር በኩል ከፊውል ጋር ተያይዞ ከላይሰንስ ጋር ምንድነው ከፈቃድ ሪሊዝ ጋር ተያይዞ ወሰሚታዊ ችግሮች በአስቸኳይ ካልተፈቱ አደጋው በጣም ተጠናክሮ የሚቀጥል ነው የሚሆነው። በመጨረሻ ኤርትራ ያልተሳተፈችበት የሰላም ድርድር ውጤት አያመጣም የሚለው ሰላም ለመደራደር ግብዣ አይደለም እየቀረበ ያለው ሰላም ለማደናቀፍ ነው። ግልጽ ግብዣ እየቀረበ ያለው በኤርትራ መንግስት በኩል ያው የአማራ ጁኒየር ፓርትነሮቹ ፓርላማ ውስጥም ገብተው ድርድር ውስጥ ካልገባ ይላሉ። ያው እንደ ምንድነው እንደ ጡት አባታቸው ነው የሚቆጥሩት ኢሳያስ
አፈወርቅን ሰው ኢሳያስ እዚህ ማዕድ ላይ አስገቡኝ የሚለው አደናቅፈዋለሁ ነው በይፋ እያለ ያለው። በግልጽ በተለያዩ ሚዲያዎች፣ ምዕራብ ሚዲያዎች ሰሞኑን እየተንጸባረቀ እንዳለው ኢሳያስ ጭር ሲል አይወድም። አካባቢውን የማመስ የቆየ ስትራቴጂ አለው። አብይ የምሩን ወደ ሰላም የመምጣት ምልክት አሳይቷል ብሎ ካመነ ግልጽ ወረራም የሚቻል ከመሰለው ግልጽ ወረራም ከማድረግ አይመለስም። የስለላ መዋቅሩ እና አብይ እያስወጣ ነው እያሉ ነው። ምን ያክል አስወጥተውታል እርግጠኛ መሆን አይቻልም። ከልብስ ነው ወይ ጥያቄ ማንሳት ይቻላል። የኤርትራ መንግስት ከአማራ ጽንፈኞች ጋር በመሆን ኢትዮጵያን የማመስ ስትራቴጂውን ሊቀጥልበት እንደወሰነ እናውቃለን። ትግራይን የማመስ ስትራቴጂው መቼም ሊቀይሩ አይችልም። በይፋ በአደባባይ የሚናገሩ ትግራይ ወይ ተፈናቅሎ ህዝቡ ማለቅ አለበት፣ ወጣቱ መፈናቀል አለበት። ቢያንስ ግን ፖለቲካሊ ኢምፖርተንት የሆነ እንደ ኤንቲቲ የማይቆጠር በየቦታው የተበተነ ስደተኛ ብቻ እንዲሆን ነው የሚፈልገው። ገለው መጨረስ ትንሽ ሊከብዳቸው ስለሚችል ማለት ነው። ሰው ኢሳያስ ፍላጎት ስለሌለው አይደለም ያን ያደረገው። ፍላጎት ስለሌለው ሳይሆን አቅም ስላጠረው ነው። በእኛ እምነት የኢሳያስ መንግስት የጋበዘው የአብይ አስተዳደር ለሰላሙ የማስረዳት ግዴታ ሊኖርበት ይችላል። አናቅም። የኤርትራ መንግስት በምን ስሌት እዚህ ጉዳይ ውስጥ አስገቡኝ ሊል እንደሚችል መልስ አላገኝለትም። የኤርትራ መንግስት ቀላጅ ግን ሲሪየስሊ በጣም ክሩል ቀልድ፣ በጣም ጨካኝ ቀልድ የሚቀልድ መንግስት እንደሆነ እናውቃለን። በህዝቦች መፈናቀል፣ በህዝቦች መሞት፣ በራሱ ዜጎችም ጭምር እንጀራ የሚጋግር መንግስት እንደሆነ እናውቃለን። በእኛ በኩል የኤርትራ መንግስት ከአማራ ጽንፈኞች ጋር በመሆን ሊኖር የሚችልን የተስፋ ጭላንጭል ለማደናቀፍ የማይፈነቅለውን ድንጋይ እንደሌለ እናውቃለን። ኢንክሉዲንግ ባለፈው እንደሞከረው እኛ ላይ ትንኮሳ ማድረግ ሰው ሁለት እንዲያስብ የምንፈልገው ትንኮሳ እንዳያደርግ ነው። የኤርትራ መንግስት ወጣት የኢትዮጵያ ሰራዊት ወታደር ፊት እያስቀደመ ኋላ ጦርነቱ ጋብ ሲል ድል አድራጊ ሆኖ እየወጣ ብዙ ይቀልድበት የነበረ ዘመን አክትሟል። በጊዜ ከያዛቸው የትግራይ አካባቢዎች ቢወጣ ጥሩ ነው። ረዥም ጊዜ መቆየት አይችልም። ትንኮሳ አይቅርና የትግራይ መሬት የግድ ነጻ መውጣት ስላለበት ኢሳያስ ሰላም አደናቅፋለሁ ብሎ በይፋ ነው ጥሪ እያደረገ ያለው። እሱ በሚሞክረው ደረጃ ይሞክር። መነጋገር ካለበት መቀያየም ካለበት ኃይል ጋር ይቀያየም። በእኛ በኩል ከነ አብይ ጋር ባሉት ደረጃ ኮሚትድ ሆነው ከቀጠሉ አሁን እያሳዩት ያሉትን ተራ ድራማ ገተው ይነስም ይብዛም ሁኔታዎችን የተረዳ በሚመስል አካሄድ ወደ ሰላም የሚመስል ነገር ከመጡ እነሱ ጋር መነጋገር እንደምንችል ዝግጁ እንደሆን ገልጸናል። ያን ለማድረግ የሚቀሩ ብዙ ነገሮች አሉ። እሱ እናያለን። የኤርትራ መንግስት አስገቡኝ፣ ቀላቅሉኝ የሚለው ጥሪ
ሰላም ሂደት ላደናቅፍ የሚል ግብዣ ነው። በወክላችን የኤርትራ መንግስት የሰላም አካል ሆኖ አያውቅም፣ የሰላም ኃይል ሆኖ አያውቅም። የግርግር ሁከት የጥፋት ኃይል ነው። የጥፋት ኃይል የማስወገድ ስራ የኤርትራ ህዝብ ሊሆን ይችላል። ቢያንስ ቢያንስ ግን ለህዝባችን ስጋት በማይሆንበት ደረጃ ወደ ሰፈሩ የመመለስ ኃላፊነት ግን እንዳለብን እናውቃለን። እሱ ጊዜው ሲደርስ የ